ሰላም የተከበራችሁ የጂቴክ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እንኳን ወደ ቻናላችን በድጋሚ በሰላም መጣችሁ። በቻናላችን አዳዲስ ነገሮችን እናያለን። ለእናንተ ይጠቅማሉ ያልኳቸውን ሀሳቦች አቀርባለሁ። ስለዚህ ቻናላችን ቤተሰብ እንድትሆኑ በድጋሚ ይጠይቃለሁ። ዛሬም አንድ ለእናንተ ይጠቅማሉ ያልኩትን ቪዲዮ ይዤ መጥቻለሁ ማለት ነው። ቪዲዮውን እስከ መጨረሻ ተከታትላችሁ ከወደዳችሁ ላይክ፣ ሳብስክራይብ፣ ሼር እንድታደርጉ እጋብዛለሁ። ቪዲዮ ምንድን ነው የሚለው ሀሳብ ላይ እንሄዳለን። ብዙዎቻችሁ ልትቸገሩ እንደምትችሉ አስባለሁ። ምንድን ነው ቢሮ ላይም ሊሆን ይችላል፣ በግል በምሰሩበት ቦታ ላይ ፕሪንተር ማስተዋወቅ እንዴት ይቻላል? ለማስተዋወቅም ሌላ ሰው ከመጠየቅ ራሳችሁ እንዴት ማስተዋወቅ ትችላላችሁ የሚለውን ሀሳብ ነው ይዤ የመጣሁት። ስለዚህ ሁለት አይነት መንገዶች አሉ ፕሪንተር የምናስተዋወቅበት። አንደኛው በዲፎልት ሴቲንጉን ተጠቅመን የምናስተዋወቅበት ነው። ሁለተኛው ደግሞ የፕሪንተሩን ድራይቨር በመጠቀም ማስተዋወቅ እንችላለን ማለት ነው። ስለዚህ ድራይቨር ከሌላችሁ ወይም ደግሞ ፕሪንተሩን ከኮምፒውተር ጋር ስታገናኙ ድራይቨሩን ካልከፈተላችሁ በዲፎልት የምታስተዋውቅበት ጥር ያለች መንገድ አለች። ድራይቨር ቢኖራችሁም ባይኖራችሁም ይሰራል። እስከ መጨረሻው እንድትከታተሉ ትጋብዛሉ። ስለዚህ በዲፎልት እንዴት ኮምፒውተራችን ጋር ፕሪንተር ማስተዋወቅ እንችላለን የሚለው እናያለን ማለት ነው። ይህን ለማድረግ እዚሽ ጋር ክሊክ አድርጌ ኮንትሮል ፓናል ብዬ መጻፍ ይችላሉ። ኮንትሮል ፓናል እንደምታዩት እዚህ ጋር መጠቀም እችላለሁ። ይህን ክሊክ ማድረግ እችላለሁ፣ አለያ ደግሞ እዚህ ጋር ክሊክ አድርጌ እገባለሁ ማለት ነው። ከዚህ ስገባ እዚህ ሃርድዌር ኤንድ ሳውንድ የሚላለ እዚህ ጋር እንደምታዩት ሶስት ነገሮች አሉ። ቪው ዲቫይስ ኤንድ ፕሪንተር የሚለውን ኦፕሽን እጠቀማለሁ ማለት ነው። እዚህ ጋር እንደምታዩት እዚህ ላይ ያሉት ዲቫይሶች በሙሉ በብሉቱዝ የተገናኙ ዲቫይሶች ናቸው ማለት ነው። ከዚህ በፊት የተጠቀምኩባቸው ዲቫይሶች ናቸው። እዚህ ጋር የምታዩት ደግሞ ዋይፋይ ጋር ኔትወርክ ጋር የተገናኙ ዲቫይሶች ናቸው እዚህ ጋር ያሉት ማለት ነው። ፕሪንተሮች ደግሞ እንደምታዩት እዚህ ጋር ተዘርዝረዋል ማለት ነው። እነኚህ ከዚህ በፊት ስጠቀምባቸው የነበሩ ፕሪንተሮች ናቸው። ስለዚህ የኔ ዛሬ ላሳያቸው የፈለግኩትኝ ፕሪንተር እንዴት እናስተዋውቃለን ስለሆነ እዚች ጋር ፕሪንተር አድ ፕሪንተር የምትለዋን ኦፕሽን እንመርጣለን ማለት ነው። ስለዚህ እንደምታዩት ኮምፒውተሩ ሰርች እያደረገ ነው፣ ፕሪንተራችንን ከኮምፒውተሩ ጋር እንዳገናኘ ነው። ሰርች አድርጎ ካገኘ እዚህ ጋር ያመጣልናል፣ ካላገኘው ደግሞ አያሳስብም። እዚች ጋር ክሊክ አድርገን ወደሚቀጥለው ስራ እንሄዳለን ማለት ነው። ሶ እዚህ ጋር የምታዩት ኦፕሽን አለ። እዚህ ጋር የምታዩቸው ይሄ በአይፒ አድሬስ የምትጠቀሙ ከሆነ በኔትወርክ ለማገናኘት የምትጠቀሙ ከሆነ ይህን መጠቀም ትችላላችሁ። ወይም ደግሞ ብሉቱዝ ከሆነ የምትጠቀሙት ፕሪንተር በብሉቱዝ ከኮምፒውተር ጋር የሚገናኝ ከሆነ ዋይርለስ ከሆነ እንደዚህ አይነት አዳዲስ ፕሪንተሮች ከሆኑ ይህን ቴክኖሎጂ ይህን ኦፕሽን መጠቀም ትችላላችሁ። እንዲሁም ደግሞ ለራሳችሁ ለግላችሁ የምትጠቀሙ ከሆነ ወይም ደግሞ አንድ ኮምፒውተር ጋር ብቻ በማገናኘት የምትጠቀሙ ከሆነ ወይም በኔትወርክ የምትጠቀሙ ከሆነ ይችን ኦፕሽን ትመርጣላችሁ ማለት ነው። ስለዚህ ይችን ኦፕሽን እንመርጣለን ማለት ነው። ይችን መምረጣችሁን መርሳት የለባችሁም። ዘን ኔክስት እንላለን። እዚህ ጋር እንደምታዩት ፖርቶችን ዘርዝሮልናል ማለት ነው። ከዚህ ጋር ያሉ ፖርቶች በሙሉ ሴሪያል ፖርቶች ናቸው፣ ፒስቱ ፖርቶች ናቸው ማለት ነው። ሶ ፕሪንተሩን ቀጥታ እንዳገናኘሁት እዚህ ጋር ዩኤስቢ 001 የሚል ፖርት ናምበር አመጣለኝ። ሶ ይህን ክሊክ አድርጌ ወደሚቀጥለው ስራ ሄዳለሁ ማለት ነው። ዘን ኔክስት እንላለን። ኔክስት እንዳልነው እዚህ ጋር ማንፋክቸረራቸው አለ። እዚህ ጋር ሊስቶች የኤችፒ ፕሮዳክት ከሆነ እዚህ ጋር ኤችፒ ማለት አለብኝ ማለት ነው። ሶ ኤችፒ ፕሪንተር እያስተዋወቅ ከሆነ ይህን እጠቀማለሁ። በዚህ በኩል ደግሞ ፕሪንተርስ የሚለው ኦፕሽን ጋር ከዚህ ውስጥ ፕሪንተር ሞዴሎች ታይፖች ይዘረዘራሉ ማለት ነው። ስለዚህ ከእነሱ ከተዘረዘሩት አንዱ መርጬ እጠቀማለሁ። ለምሳሌ ልጠቀም ኔክስት እላለሁ።
ላይ ከዚህ በፊት የተጫነው ኮምፒውተር ላይ የተጫነውን ድራይቨር እንዲጠቀም ከፈለኩኝ ይችን ማርክ የሆነችዋን እጠቀማለሁ ማለት ነው። አለያ ደግሞ አዲስ ድራይቨር የምጠቀም ከሆነ ደግሞ ሪፕለስ የሚለውን ይህን መጠቀም እችላለሁ። እሱ ሪኮመንድ የሆነው የመጀመሪያው ስለሆነ ከረንትሊ ኢንስቶል የሆነውን ድራይቨር እንዲጠቀም ያዘዝኩት ማለት ነው። እሱ ችን ክሊክ አድርገን ኔክስት እንላለን። እዚህ ላይ መርሳት የሌለባችሁ ነገር ኮምፒውተራችሁ ከፖርቱ ጋር ከተገናኘ መጀመሪያ ፖርት ናምበሩን ቅድም እንዳየ ነው መርጣችሁ ከመጣችሁ እዚህ ጋር የፈልጋችሁትን ስም ብትሰጡት ምንም ችግር አያመጣም። ለምሳሌ ጂቴክ ልበለው። ይሄ ጂቴክ አልኩት። ሶ የፈለጋችሁትን ኤልያስ ማለት ትችላላችሁ፣ አላዛር ምናምን የፈለጋችሁ ስም መጠቀም ትችላላችሁ። ግዴታ አለ ኔክስት ትላላችሁ ማለት ነው። እየው እንደምታዩት ፕሪንተሩን እየጫነልኝ ነው ማለት ነው። ሶ እስከሚጨርስ ጠብቀዋለሁ። እዚህ ጋር እንደምታዩት በኔትወርክ የተገናኘ ከሆነ ሼር ማድረግ ትፈልጋላችሁ ወይ ወደ ኔትወርክ ወይም ይህን ፕሪንተር ነው የሚለው። ሶ እኛ ለራሳችን ብቻ ስለሆነ የምንፈልገው ዶንት ሼር የሚል አለ። እሱን ተጠቅመን ኢንስታሌሽኑ እንጨርሳለን ማለት ነው። ኔክስት እንለዋለን። ቴስት ፔጅ እንዲያወጣልኝ ከፈለግኩ ይህን ፕሪንት ቴስቲ ቴስት ፔጅ ማለት እችላለሁ። ይሄ ግን ግዴታ አይደለም። ሶ ቀጥታ ፊኒሽ ማለት እችላለሁ ማለት ነው። ሶ አሁን ከፕሪንተር ሊስቶች ጋር መኖር አለበት ማለት ነው። ጂቴክ የሚባል ፕሪንተር ከፕሪንተር ሊስቶች ጋር መኖር አለበት። ሶ ወደ ታች ስንወርድ ያ እንደምታዩት እዚህ ጋር ጂቴክ እዚህ ጋር ተዋውቋል ማለት ነው። ሶ ከዚህ በኋላ የሚሆነው ዶክመንት ሊሆን ይችላል፣ ፒክቸር፣ ማንኛውም ነገር ፕሪንት ማድረግ እንችላለን ማለት ነው። ሶ ለምሳሌ እዚህ ጋር ገብቼ ማየት ይችላል። የሆነ ጽሑፍ ልጻፍና ፕሪንት ላድርገው። እዚህ ጋር እንደምታዩት ይኸው ዲፎልት አድርጎታል፣ ጂቴክ የሚል መጣለኝ። ይሄ አሁን እኔ ያስተዋወቅኩት ፕሪንተር ነው ማለት ነው። ሶ ፕሪንት ነው የምለው ቀጥታ። በዚህ መንገድ ፕሪንተራችንን ማስተዋወቅ እንችላለን ማለት ነው። ሶ ሌሎችም አዳዲስ ነገሮችን በዩቱብ ቻናላችን እንዳሰሳለን። ቪዲዮ ከተመቻችሁ ከወደዳችሁት ላይክ፣ ሰብስክራይብ፣ ሼር በማድረግ ቤተሰብ እንድትሆኑ ጋብዛለሁ። መልካም ጊዜ ይሁንላችሁ። ስለ ቆይታችን አመሰግናለሁ።